ሰላም ጤና ይስጥልን ክብራትና ክብራን የኢትዮ ታይምስ ቤተሰቦች ለሰዓቱ የተመረጡ አዳዲስ መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቻችን መካከልም በአማራ ክልል የተባበሩት መንግስታት ድርጅት መጠለያ ጣቢያ አቅራቢያ በተፈጸመ ጥቃት በርካታ የጸጥታ ኃይሎች እንደተገደሉ ተሰምቷል። በአማራ ክልል ምዕራብ ጎንደር ዞን በሚገኘው የተባበሩት መንግስታት ድርጅት የስደተኛ መጠለያ ጣቢያ አቅራቢያ ዛሬ ሐምሌ 10 ቀን 2016 ዓ.ም በተፈጸመ ጥቃት በርካታ የጸጥታ ኃይሎች መገደላቸውን የአይን እማኞች ተናግረዋል። በዝርዝር የምንመለከተው ጉዳይ ነው። የትግራይ ታጣቂዎችን ትጥቅ የማስፈታት ሂደት በክልሉ የሚገኙ የአማራና የኤርትራ ታጣቂዎች ሳይወጡ ሙሉ በሙሉ ተግባራዊ ማድረግ እንደማይቻል የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። በትግራይ ክልል በኩል ትጥቅ የማስፈታቱ ሂደት ላይ ጥያቄ የለብንም በማለት ከፈረንሳይ ሬዲዮ ጣቢያ ፍራንስ ኢንተርናሽናል ጋር ቃለመጠይቅ ባደረጉበት ወቅት የገለጹት ዶክተር ደብረጽዮን ገብረ ሚካኤል ሙሉ በሙሉ ተግባራዊ ለማድረግን ታጣቂዎቹ የክልሉን ግዛቶች ለቀው መውጣት አለባቸው ነው ያሉት። በዝርዝር የምንመለከተው ሌላኛው ርዕሰ ጉዳያችን ነው። ሀገራዊ ምክክር ኮሚሽን በክልሎች አጀንዳ ማሰባሰብ ሊጀምር እንደሆነ ተሰምቷል። ችግር ውስጥ ባለው በአማራ ክልል ይህ ስራ በሌሎች ክልሎች ከተከናወነ በኋላ የጦርነቱና ግጭት ሁኔታ ሲስተካከል እንሄድበታለን ሲሉም ኮሚሽነር ፕሮፌሰር መስፍን አርአያ ተናግረዋል። ከጦርነት ማግስት በሚገኘው በትግራይ ክልል ግን ከጊዜያዊ አስተዳደሩ ስራውን ጀምሩ የሚል ማረጋገጫ ሲሰጠን ለመግባት ዝግጅት ጨርሰናል ብለዋል። ይህን መረጃም በዝርዝር እንመለከተዋለን። ከእነዚህ መረጃዎች በተጨማሪም በዶክተር አሸብር የሚመራው ኦሎምፒክ ኮሚቴ ለአትሌት ሻለቃ ኃይለ ገብረስላሴ የእንወያይ ደብዳቤ መላኩን፣ የብልጽግና ፓርቲ አመራር የሆኑት የሰላም ሚኒስትሩ አቶ ብናልፍ አንዷለም ታናሽ ወንድም በፋኖ እንደተገደለ መሰማቱ፣ ከ14,000 በላይ የሚሆኑ ተፈናቃይ የትግራይ ተወላጆች በደቡብ ትግራይ ዞን አላማጣና አካባቢ ወደሚገኙ መኖሪያ ቤታቸው መመለሳቸውን የአካባቢው አስተዳደር ማስታወቁን፣ እንዲሁም ከክልሎች ጋር በመተባበር ዲያስፖራዎችን በተለያዩ የኢንቨስትመንት ዘርፎች በቀላሉ ተሳታፊ ማድረግ የሚያስችል ፓኬጅ እየተቀረጸ መሆኑን የኢትዮጵያ ዲያስፖራ አገልግሎት መግለጹንና ሌሎችን በዝርዝር የምንመለከታቸውን ጉዳዮች አካተናል። ቻናላችንን ሰብስክራይብ በማድረግ የደውል ምልክቷን በመጫንና መረጃውም ለብዙዎች እንዲዳረስ ላይክ በማድረግ እስከ መጨረሻው አብራችሁን ቆዩ። ወደ መጀመሪያው መረጃችን ስናልፍ ከክልሎች ጋር በመተባበር ዲያስፖራዎችን በተለያዩ የኢንቨስትመንት ዘርፎች በቀላሉ ተሳታፊ ማድረግ የሚያስችል ፓኬጅ እየተቀረጸ መሆኑን የኢትዮጵያ ዲያስፖራ አገልግሎት ገልጿል። የአገልግሎቱ ምክትል ዋና ዳይሬክተር በላይነህ አቅናው እንደገለጹት በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያዩ የልማት ዘርፎች ላይ እንዲሳተፉ እየተሰራ ነው። ተቋሙ ለዲያስፖራው የሚሰጠውን ዘርፈ ብዙ አገልግሎት ቀልጣፋ ማድረግ የሚያስችሉ አሰራሮችን የማዘመንና ተደራሽነታቸውን የማስፋት ስራ በትኩረት እየተሰራ መሆኑን ያስረዱት ዲያስፖራው በኢንቨስትመንት ተሰማርቶ ውጤታማ እንዲሆን በምን አይነት የኢንቨስትመንት አማራጮች ላይ መሰማራት እንዳለበት ጭምር ማማከር የሚያስችል ስርዓት እየተዘረጋ ነው ብለዋል። ጎን ለጎንም ከክልሎች ጋር በመተባበር ዲያስፖራውን ተጠቃሚ የሚያደርግ ፓኬጅ የመቅረጽ ስራ እየተጠናቀቀ መሆኑን ነው ምክትል ዋና ዳይሬክተሩ የገለጹት። ፓኬጁ ክልሎች ያሏቸውን አቅሞች በዝርዝር ለዲያስፖራ አባላት የሚያቀርቡበትና ዲያስፖራውን በቀላሉ በመገምገም ወደ ኢንቨስትመንት የሚገባበት መሆኑን ጠቁመዋል። ይህም ዲያስፖራው በየትኛው የአገሪቱ አካባቢና በየትኛው ኢንቨስትመንት መስክ መሰማራት አለብኝ የሚለውን ጥያቄ በቀላሉ መመለስ ያስችላልም ነው ያሉት። ይህም ብቻ ሳይሆን አገሪቱ የዲያስፖራውን የልማት ተሳትፎ በሙሉ አቅም ወይም አሟጦ ለመጠቀምና ለማሳካት የወጠነችውን ብልጽግና እውን ለማድረግ መደላደል ይፈጥራል ብለዋል። በተጠናቀቀው የ2016 ዓ.ም በጀት ዓመት በሬሚታንስ ከ6 ቢሊዮን ዶላር በላይ ወደ አገር ቤት መላኩን የኢትዮጵያ ዲያስፖራ አገልግሎት ከሰሞኑ መግለጹ ይታወሳል። በዚሁ በጀት ዓመት 273 የዲያስፖራ አባላት በተለያዩ የኢንቨስትመንት መስኮች እንዲሳተፉ ለማስቻል ተጨባጭ ስራዎች መሰራታቸውን ገልጸው ከእነዚህም ውስጥ 50ዎቹ ወደ ስራ በመግባት ለ3000 ዜጎች የስራ ዕድል መፍጠራቸውን ጠቁሟል። ወደ ቀጣዩ መረጃችን ስናልፍ ሀገራዊ ምክክር ኮሚሽን በትጥቅ ትግል ላይ የሚገኙ አካላት በምክክር ሂደቱ ለመሳተፍ ፍላጎት ካሳዩ ደህንነታቸውን ባስጠበቀ መንገድ እንዲሳተፉ ለማድረግ አቅሙ እንዳለው ዛሬ በሰጠው ጋዜጣዊ መግለጫ አስታውቋል። ኮሚሽኑ ትጥቅ ትግል የጀመሩ ቡድኖችን ይሁንታ በቅድሚያ ሳያገኝ ከመንግስት የደህንነት ዋስትና ለመጠየቅ እንደሚቸገር ዋና ኮሚሽነር ፕሮፌሰር መስፍን አርአያ መናገራቸውን ዘገባው አመልክተዋል። በክልሎች የምክክር አጀንዳዎች ለማሰባሰብ ዝግጅቱን እንዳጠናቀቀ የገለጸው ኮሚሽኑ አጀንዳ በማሰባሰብ የሚሳተፉ ወኪሎች በተመረጡባቸው ጋምቤላ፣ ቤንሻንጉል ጉምዝና ሀረሪ ክልሎችና በድሬዳዋ ከተማ አስተዳደር በቀጣዩ ሳምንት አጀንዳ ማሰባሰብ እንደሚጀምር ተናግሯል። ኮሚሽኑ እስካሁን የአጀንዳ ማሰባሰብ ክንውን ያካሄደው በአዲስ አበባ ከተማ ብቻ እንደሆነ ነው የተሰማው። ይህ በእንዲህ እንዳለም ችግር ውስጥ ባለው በአማራ ክልል ይህ ስራ በሌሎች ከተሞች ከተከናወነ በኋላ የጦርነቱና ግጭት ሁኔታ ሲስተካከል እንሄድበታለን ያሉት ዋና ኮሚሽነር ፕሮፌሰር መስፍን አርአያ ከጦርነት ማግስት በሚገኘው በትግራይ ክልል ግን ከጊዜያዊ አስተዳደሩ ስራውን ጀምሮ የሚል
ማረጋገጫ ሲሰጠን ለመግባት ዝግጅት ጨርሰናል ብሏል። አገራዊ ምክክር ኮሚሽን ከቀጣዩ ሳምንት ጀምሮ በሶስት ክልሎችና አንድ የከተማ አስተዳደር በተመሳሳይ ጊዜ አጀንዳ የማሰባሰብ ስራ ሊጀምር እንደሆነ ነው የተገለጸው። በቤንሻንጉል ጉምዝ፣ በጋምቤላ፣ በሐረሪ ክልሎችና በድሬዳዋ ከተማ የሚጀምረውን አጀንዳ የማሰባሰብ ስራ ለማከናወንም ከዛሬ ጀምሮ የኮሚሽኑ የስራ ኃላፊዎች መሰማራት ጀምረዋል ነው የተባለው። በአማራ ክልል ይህንን ስራ ለማከናወን የጦርነት ሁኔታውን ማብቃት እንደሚጠብቅ ያስታወቀው ኮሚሽኑ በትግራይ ክልል ጊዜያዊ አስተዳደሩ ማረጋገጫ ሲሰጥ ስራውን ለማከናወን ዝግጁ መሆናቸውን፣ በአፋር አሁን ከፍተኛ ሙቀት ያለ በመሆኑ ጥቅምት መግቢያ ላይ ስራው እንደሚጀምር ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናግረዋል። አገራዊ ምክክር ኮሚሽን በሶስቱ ክልሎችና በድሬዳዋ የሚያደርገውን የአጀንዳ ማሰባሰብ ስራ እስከ ነሐሴ 30 ለማጠናቀቅ ውጥን ይዟል። ችግር ውስጥ ባለው በአማራ ክልል ይህ ስራ በሌሎች ክልሎች ከተከናወነ በኋላ የጦርነቱና ግጭቱ ሁኔታ ሲስተካከል እንሄድበታለን ያሉት ዋና ኮሚሽነር ፕሮፌሰር መስፍን አርአያ ከጦርነት ማግስት በሚገኘው በትግራይ ክልል ግን ከጊዜያዊ አስተዳደሩ ስራውን ጀምሮ የሚል ማረጋገጫ ሲሰጠን ለመግባት ዝግጅት ጨርሰናል ብለዋል። 50 ያክል የፖለቲካ ፓርቲዎች ከኮሚሽኑ ጋር አብረው እየሰሩ ነው ያሉት ዋና ኮሚሽነሩ፣ ይሁንና ኮከስ በሚባሉ ስብስብ ውስጥ ያሉ ተጽዕኖ ፈጣሪ ያሏቸው የፖለቲካ ፓርቲዎች አሁንም ከኛ ጋር እየሰሩ አይደለም ብለዋል። ከመንግስት ጋር ግጭት ውስጥ ያሉትን በተመለከተም ዛሬ ጥሪ አድርገዋል። ይህ የምክክር ሂደት በአዋጅ ከተሰጠው የሶስት ዓመት ጊዜ ውስጥ 2 ዓመት ከ5 ወራት ያሉን እስካሁን ሰርቶበታል። በስራው ላይ ከገለልተኝነት ጀምሮ እስከ የመሳካት እድሉ ድረስ ብዙ ጥያቄዎች ይነሱበታል፣ ስጋቶችም ይንጸባረቁበታል። ፕሮፌሰር መስፍን አርአያ የሚሉት ግን ከዚህ ተቃራኒው ነው። የአገራዊ ምክክር ሂደት የሚደናቀፍባቸው ዋና ዋና ምክንያቶችን አስቀምጠዋል። ኮሚሽኑ የአገራዊ ምክክር ሂደት የሚደናቀፍባቸው ዋና ዋና ምክንያቶች ምንድናቸው ሲል ሐምሌ 8 ቀን 2016 ዓ.ም ባወጣው የጽሑፍ መግለጫ በተለያዩ ቡድኖች መካከል እጅግ ሰፊ የሆነ የኃይል አለመመጣጠን ሲኖርና የገነገኑ ያሏቸው ኃይሎች አቅማቸውን ተጠቅመው የአገራዊ ምክክሩን አቅጣጫ የማስቀየር አዝማሚያ ሲያሳዩ በምክክር ሂደት ውስጥ ጉልህ ሚና ሊኖራቸው የሚችሉ ባለድርሻ አካላት በአግባቡ ተደራጅተው ሀሳባቸውን ማቅረብ ሳይችሉ ሲቀሩ፣ አንዳንድ ባለድርሻ አካላት እንዲሁም ቡድኖች በአገራዊ ምክክሩ ሂደት ውስጥ ለመሳተፍ ዝቅተኛ ተነሳሽነት ሲያሳዩ ወይም ለመሳተፍ ፈቃደኛ ሳይሆኑ ሲቀሩና የምክክሩ ሂደት እንዲጠናቀቅ ከፍተኛ የሆነ የጊዜ ጫና ሲያጋጥም የሚሉት ናቸው ብሏል። ኮሚሽኑ ይህንን ያለው የምክክር ሂደቱ ሊሳካ የማይችልበት አዝማሚያ አለ ማለቱ ይሆን በሚል ለቀረብላቸው ጥያቄ ከሌሎች ምክክር ካደረጉ ሀገሮች በጥናት ላይ ተመስርቶ የወጣ እንጂ የመግለጫው መነሻ ከኢትዮጵያ እንዳልሆነ ኮሚሽነር አምባሳደር መሐመድ ድሪር ምላሽ ሰጥተዋል። አገራዊ ምክክር ኮሚሽን በአጀንዳ ልየታ ወቅት ተወካዮች በሚያነሱት ሀሳብ ምንም አይነት ጉንተላና ችግር እንዳይደርስባቸው የማረጋገጫ ዋስትና እንደሚሰጥ ከዚህ በፊት አስታውቋል። በክልሎች በሚደረገው አጀንዳ የማሰባሰብ ሂደት ሀሳብን ከመግለጽ ጋር ተያይዞ ጫናና ማሸማቀቅ እንዳይኖር ኮሚሽኑ የሚያደርገውን ክትትል በተመለከተ የተጠየቁት የተቋሙ የስራ ኃላፊዎች ዜጎች አካባቢያዊ ብቻ ሳይሆን ሀገራዊ ጉዳዮችን ጭምር ያነሱ እንደሆነ እንጂ በዚህ ሂደት ምንም አይነት ስጋት አይኖርም ብለዋል። ወደ ከተማ መረጃችን ስናልፍ በአማራ ክልል የተባበሩት መንግስታት ድርጅት መጠለያ ጣቢያ አቅራቢያ በተፈጸመ ጥቃት በርካታ የጸጥታ ኃይሎች ተገድለዋል። በአማራ ክልል ምዕራብ ጎንደር ዞን በሚገኘው የተባበሩት መንግስታት ድርጅት የስደተኞች መጠለያ ጣቢያ አቅራቢያ ሐምሌ 10 ቀን 2016 ዓ.ም በተፈጸመ ጥቃት በርካታ የጸጥታ ኃይሎች መገደላቸውን የአይን ማኞች ተናግረዋል። እንደ ቢቢሲ ዘገባ ከሆነ በአብዛኛው ሱዳናዊ ስደተኞችን ባስጠለለው በኩመር የመጠለያ ጣቢያ አቅራቢያ በሚገኘው ፖሊስ ጣቢያ ላይ በተፈጸመው ጥቃት ቢያንስ 9 ፖሊሶች መገደላቸውን እንዲሁም በርካቶች መቁሰላቸውን ሁለት ስደተኞች እንደገለጹ ነው ቢቢሲ የዘገበው። ማንነታቸው ያልታወቁ ታጣቂዎች በፈጸሙት በዚህ ጥቃት አንድ ስደተኛ ሕፃን መጎዳቱንም ነው እነዚሁ የአይን ማኞች የተናገሩት። በሺዎች የሚቆጠሩ ሱዳናውያን ስደተኞች ባለፉት ጥቂት ወራት ውስጥ በታጣቂዎች እየደረሰባቸው ያሉ ተደጋጋሚ ጥቃቶችን በመሸሽና በቂ ድጋፍ እንደሌላቸው በመግለጽ ከመንግስታቱ ድርጅት የመጠለያ ጣቢያዎችን ለቀው መውጣታቸው ይታወሳል። በምዕራብ ጎንደር ዞን የሚገኙት ኩመርና አውላላ ከተሰኙት የመጠለያ ጣቢያዎች ለቀው የወጡ ስደተኞች ቁጥር 7000 ሊደርስ እንደሚችልም ስደተኞቹ ተናግረው ነበር ሲል ቢቢሲ ዘግቧል። ስደተኞቹ ከቅርብ ሳምንታት ወዲህ በታጣቂዎች ጥቃቶች እንደተፈጸሙባቸውና በትጥቅ የታገዙ ዘረፋዎች እንዲሁም ለገንዘብ የሚደረጉ እገታዎች ተደጋጋሚ የሆኑ መምጣታቸውን በወቅቱ አስረድተዋል። ስደተኞቹ ከለላ ለማግኘት ሸሽተው ከመጠለያ ጣቢያዎቹ ውጪ በዋና ጎዳና ላይና በአቅራቢያ በሚገኝ ትንሽ ከተማ ፖሊስ ጣቢያ አጠገብ እያደሩ መሆኑንም እንዲሁ ገልጸዋል። የዛሬውን ጥቃት ተከትሎ የመከላከያ ሰራዊት አባላት ወደ አካባቢው መሰማራታቸውን ስደተኞቹ ያስረዱ ሲሆን ጥቃቱን አስመልክቶ ከተባ የተባበሩት
የተባበሩት መንግስታት ድርጅት በኩል የተሰጠ ምላሽ የለም። በአማራ ክልል በምዕራብ ጎንደር ዞን የሚገኙት አውራላና ኩመሬ የተሰኙ የተባበሩት መንግስታት ድርጅት መጠለያ ጣቢያዎች ከሱዳን ከኤርትራና ከደቡብ ሱዳን የሚመጡ ስደተኞችን ይቀበላሉ። ካለፈው ወር ጀምሮ ኩመር 6000 ስደተኞችን እያስተናገደ ያለ ሲሆን አውላላ ደግሞ በአብዛኛው ሱዳናውያንና ደቡብ ሱዳናውያን ያሉበት 2000 ስደተኞችን ይዟል። በአማራ ክልል የፋኖ ታጣቂዎችና የመከላከያ ሰራዊት እያደረጉት ባለው ግጭት የስደተኞቹ ህይወት አጣብቂኝ ውስጥ መግባቱም ተገልጿል። በሱዳን ተቀናቃኝ ኃይሎች በጦሩ መሪ ጀኔራል አብዱል ፈታል ቡርሃንና የፈጥኖ ድራሽ ኃይል አርኤስኤፍ መሪ ጀኔራል መሐመድ ሐምዳን ዳጋሎ ወይም ሄምቲ መካከል እርስ በርስ ጦርነት ከተቀሰቀሰ በኋላ ከ1.6 ሚሊዮን ሱዳናውያን መፈናቀላቸውን የተባበሩት መንግስታት ድርጅት መረጃ ያሳያል። ከነዚህ መካከል ከመቶ ሺህ በላይ የሚሆኑት ወደ ኢትዮጵያ ተሻግረው ገብተዋል። ከተቀሰቀሰ አንድ ዓመት ያስቆጠረው የሱዳን የእርስ በርስ ጦርነት በአገሪቱ ይኖሩ የነበሩ ሰዎችን ጨምሮ ከፍተኛ ቁጥር ያላቸው ሱዳናውያንን ከቤት ንብረታቸው እንዲፈናቀሉ አድርጓል። በዚህም ሳቢያ ከፍተኛ ቁጥር ያላቸው ሱዳናውያን ህይወታቸውን ከጦርነቱ ለማትረፍ ወደ ጎረቤት ሀገራት እየተሰደዱ ነው። በአገሪቱ ውስጥ የሚገኙትም ዜጎች ለተፋላሚ ወገኖች በሚፈጸሙ ጥቃቶች ሰለባ ከመሆናቸው ባሻገር ለከባድ ረሃብ መጋለጣቸውን የመንግስታቱ ድርጅትና ግብረሰናይ ተቋማት እያሳወቁ ነው። ወደ ከተማ ምርጫችን سنናልፍ የትግራይ ታጣቂዎችን ትጥቅ ለማስፈታት የአማራና የኤርትራ ኃይሎች ከክልሉ ሊወጡ ይገባል ተብሏል። የትግራይ ታጣቂዎችን ትጥቅ የማስፈታት ሂደት በክልሉ የሚገኙ የአማራና የኤርትራ ታጣቂዎች ሳይወጡ ሙሉ በሙሉ ተግባራዊ ማድረግ እንደማይቻል የህዋት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። በትግራይ ክልል በኩል ትጥቅ የማስፈታቱ ሂደት ላይ ጥያቄ የለብንም በማለት ከፈረንሳይ ሬዲዮ ጣቢያ ፍራንስ ኢንተርናሽናል ጋር ቃለ መጠይቅ ባደረጉበት ወቅት የገለጹት ዶክተር ደብረጽዮን ገብረ ሚካኤል ሙሉ በሙሉ ተግባራዊ ለማድረግ ግን ታጣቂ ቹ የክልሉን ግዛቶች ለቀው መውጣት አለባቸው ብሏል። ክልሉ ከትክክለኛው የትጥቅ ማስፈታት ሂደት ውጪ በራሱ ኃላፊነት ወስዶ ከመቶ ሺህ በላይ ታጣቂዎችን በማስፈታት ወደ ቤታቸው እንዲመለሱ ማድረጉን የገለጹት ሊቀመንበሩ በዚህ ሂደት የሎጂስቲክና ሌሎች ችግሮች እንደገጠሟቸውና ከፌደራል መንግስት በኩል ግን አስፈላጊውን ድጋፍ አለማግኘታቸውን ጠቁመዋል። የከባድ መሳሪያዎችን ትጥቅ ማስፈታት ሂደት በስምምነቱ ከተቀመጠው የጊዜ ገደብ ቀድመን አከናውነናል የሚሉት ዶክተር ደብረጽዮን አሁን የቀሩትን ታጣቂዎች ትጥቅ ለማስፈታት ግን የአማራና የኤርትራ ታጣቂዎች ክልሉን ሙሉ በሙሉ ለቀው ሊወጡ እንደሚገባም አመላክተዋል። አክለውም ከ200,000 በላይ የሚሆኑ ታጣቂዎችን ትጥቅ ለማስፈታት በቢሊዮኖች የሚቆጠር ገንዘብ እንደሚያስፈልግም ገልጸዋል። የፕሪቶሪያ የሰላም ስምምነትን ለማስፈጸም በዋናነት የፌዴራል መንግስት ኃላፊነት እንዳለበት በግልጽ መቀመጡንና በዚህ መሰረት የአማራ ክልል ታጣቂዎችን በሚመለከት የፌዴራል መንግስቱ አንድ አካል በመሆናቸው እንዲሁም የኤርትራ ታጣቂዎች ከፌዴራል መንግስቱ ጋር ስምምነት ስላላቸው ሁለቱ ኃይሎች ከክልሉ እንዲወጡ የማድረግ ስራ በኃላፊነት ሊከናወን ይገባል ብለዋል። የሰላም ስምምነቱ ተግባራዊ መደረግ እንደጀመረ የነበረው ሁኔታ በመልካም የሚታይ መሆኑን የገለጹት ፕሬዚዳንቱ እንደ ስልክ፣ ኤሌክትሪክና ትራንስፖርት ያሉ መሰረታዊ አገልግሎቶች በፍጥነት መጀመራቸውን አስታውሰዋል። ነገር ግን ዋናው ችግር የዘር ማጥፋት የፈጸሙ ኃይሎች አሁንም ድረስ ከክልሉ ሙሉ በሙሉ አለመውጣታቸው መሆኑን ጠቁመዋል። በጦርነቱ ምክንያት ተፈናቅለው የሚገኙ ዜጎችን ወደ ቀያቸው የመመለሱ ስራ ባሳለፍነው ዓመት መከናወን ነበረበት። ይህ ባለመሆኑ በርካታ ዜጎች በሰብአዊ እርዳታ እጥረት እየሞቱ ነው። አሁንም የዘር ማጥፋቱ እየተከናወነ ነው ማለት ይቻላል ብለዋል። በክልሉ ተፈናቅለው የሚገኙ ዜጎችን ወደ ቀያቸው የመመለሱ ስራ የደቡብ ራያ ተፈናቃዮችን ግንቦት 30 ቀን 2016 ዓ.ም የምዕራብ ትግራይን ተፈናቃዮች ደግሞ እስከ ሰኔ 30 ቀን 2016 ዓ.ም ለመመለስ ታቅዶ እንደነበር የሚታወስ ሲሆን እቅዱ በተቀመጠለት ጊዜ አለመሳካቱም ተገልጿል። የፕሪቶሪያ የሰላም ስምምነት በተቀመጠለት ጊዜ መከናወን ያልቻለው ፖለቲካዊ ቁርጠኝነት ባለመኖሩ ነው የሚሉት ዶክተር ደብረጽዮን ጦርነቱ እየተካሄደ በነበረበት ወቅት ዓለም አቀፉ ማህበረሰብ ትኩረት ሰጥቶት እንደነበርና ከሰላም ስምምነቱ በኋላ ትኩረቱ እየተቀዛቀዘ መምጣቱን ይህንን ከፌዴራሉ መንግስት ቸልተኝነት ጋር ተዳምሮ ችግሩን የከፋ እንዳደረገውም አብራርተዋል። ለግጭቱ ዘላቂና ሁሉን አቀፍ መፍትሄ ለማግኘት በትግራይ ክልል ህገ መንግስታዊ ስርዓቱን መልሶ ማቋቋም እንደሚገባ በስምምነቱ ላይ መገለጹም አይዘነጋም ነው ያሉት። በተጨማሪም ግጭቶችን በዘላቂነት ለማቆምና ሁሉንም ፖለቲካዊ ጉዳዮች በሰላማዊ መንገድ ለመፍታት በሚደረገው ስምምነት ሁሉም የፖለቲካ ልዩነቶችና አለመስማማቶች በስምምነቱ ሊፈቱ እንደሚገባም ተደንግጓል ሲሉ ገልጸዋል። ወደ ከተማ ምርጫችን سنናልፍ በአማራ ክልል የተቋቋመው የሰላም ካውንስል አንዳንድ አካላት በገለልተኛነቱ ዙሪያ በሚነዙበት ወሬ ሳቢያ በሁሉም የክልሉ አካባቢዎች የሚገኙትን የፋኖ ታጣቂዎች አመራሮችን ለማግኘት እንደተቸገረ መናገሩ ተሰምቷል። ሆኖም ለሰላም ንግግር ፈቃደኝነታቸውን የገለጹ የፋኖ አመራሮች እንዳሉና በካውንስሉ ገለልተኛነት ላይ ግን ስጋት እንዳላቸው ካውንስሉ መግለጹን ዘገባው አመልክቷል። እስከ ቀበሌ ድረስ የራሱን አደረጃጀት መፍጠሩን የገለጸው ካውንስሉ የፋኖ አመራሮች ካውንስሉ የጀመረውን ድርድር የማመቻቸት ጥረት ትኩረት
ሰጥተው እየተነጋገሩበት መሆኑ ተረድቻለሁ ብሏል ነው የተባለው። 15 አባላት ያሉት ካውንስሉ በመንግስትና በፋኖ ታጣቂዎች መካከል የሰላም ድርድር ለማመቻቸት ያቋቋመው ባለፈው ወር በባህር ዳር ከተማ የተካሄደው ክልል አቀፍ የሰላም ኮንፈረንስ እንደነበርም ተሰምቷል። ወደ ከተማ መረጃችን ስናልፍ ከ14000 በላይ የሚሆኑ ተፈናቃይ የትግራይ ተወላጆች በደቡብ ትግራይ ዞን አላማጣና አካባቢ ወደሚገኙ መኖሪያ ቤታቸው መመለሳቸውን የአካባቢው አስተዳደር አስታውቋል። ተፈናቃዮቹ በጥቅምት 2012 ዓ.ም ምረት በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ በግዳጅ ከተፈናቀሉ በኋላ መሆኒ ከተማና አካባቢ በሚገኙ መጠለያ ካምፖች ውስጥ ተጠልለው የነበሩ ናቸው። አካባቢውን ከአጎራባች የአማራ ክልል የመጡ የታጠቁ ኃይሎች ተቆጣጥረውት ቆይተዋል። የተፈናቃዮቹ ወደ ቤታቸው መመለስ እንደ ኢሮፓያን አቆጣጠር በህዳር 2022 በፌዴራል መንግስትና በህወሓት መካከል በፕሪቶሪያ የተፈረመው የጦርነት ማቆም ስምምነት አካል ነው። ተመላሾቹ በመሆኒና አካባቢው የሚገኙ ማህበረሰቦች ላደረጉላቸው ድጋፍም አመስግነዋል። እንደ ትግራይ ቲቪ ዘገባ ከሆነ ተመላሾቹ የፌዴራል መንግስትና የትግራይ ጊዜያዊ አስተዳደር የተፈናቃዮች መመለስ ሂደቱን እንዲቀጥሉና የፕሪቶሪያ ስምምነትን ሙሉ በሙሉ እንዲተገብሩም አሳስበዋል። ወደ ከተማ መረጃችን ስናልፍ በዶክተር አሸብር የሚመራው ኦሎምፒክ ኮሚቴ ለአትሌት ሻለቃ ኃይለ ገብረስላሴ የእንዋይ ደብዳቤ መላኩ ተሰምቷል። የኢትዮጵያ ኦሎምፒክ ኮሚቴ በሐምሌ 10 2016 ዓ.ም ምረት በጽህፈት ቤት ኃላፊ በአቶ ዳዊት አስፋው ለአትሌት ኃይለ ገብረስላሴ በስሙ ተጽፎ በተላከው ደብዳቤ እንወያይ የሚል ጥያቄ አቅርቧል። የኢትዮጵያ ኦሎምፒክ ኮሚቴ ለአትሌት ሻለቃ ኃይለ ገብረስላሴ በቀጥታ በስሙ የላከው ደብዳቤ ላይ እንደሰፈረው ከቅርብ ጊዜ ወዲህ ከኢትዮጵያ ኦሎምፒክ ኮሚቴ ጋር መግባባት እንደሌለውና በአሰራሩም ቅሬታ እንዳሉት ለእኛ በቀጥታ በጽሁፍ ወይም በተለመደ አሰራር ያቀረቡት ነገር ባይኖርም ከመገናኛ ብዙሃን እየሰማን እንገኛለን። ይህንን ተከትሎ ጀግናውን አትሌታችንን ማዳመጥ አለብን ብለን ስላመንን አርብ ሐምሌ 12 ቀን 2016 ዓ.ም ከቀኑ 9 ሰዓት በኦሎምፒክ ጽህፈት ቤት ተገኝተው እንድንወያይ በአክብሮት ጥሪያችንን እናስተላልፋለን ይላል። በእርግጥ ኃይሌ የፈለገበት ድረስ መሄድ ይችላል የሚል ግትር አቋም በየሚዲያውና በየጋዜጣዊ መግለጫው ሲያንጸባርቁ የቆዩት ዶክተር አሸብርና በእሳቸው የሚመራው ተቋም አሁን ምን ተገኝቶ የሐሳብና የአቋም ለውጥ አሳይቶ ኃይሌ ናና እንወያይ ማለትን እንደመረጠ በግልጽ የሆነ ነገር ባይገኝም ከጀግናው አትሌት ኃይለ ገብረስላሴ ጋር የፊታችን አርብ ከቀኑ በ9 ሰዓት ለመወያየት ፍላጎት እንዳላቸው በላኩት ደብዳቤ አሳውቀዋል። አትሌት ኃይለ ገብረስላሴ ግን በዚህ ዙሪያ እስካሁን ምላሽ አልሰጡም። ወደ መጨረሻው መረጃችን ስናልፍ የብልጽግናው የሰላም ሚኒስትሩ አቶ ብናልፍ አንዷለም ታናሽ ወንድማቸው በፋኖ መገደላቸውን ሮሃ ሚዲያ ዘግቧል። በምዕራብ ጎጃም ዞን ፍሮንት ሰላም ከተማ አስተዳደር የሸንበቁማ ቀበሌ ሊቀመንበር የነበሩትና ፋኖን ይደግፋሉ በሚል በርካታ ሰዎችን በጸጥታ አካላት አስገድለዋል የተባሉት አቶ አዝመራው አንዷለም ትናንት ምሽት መገደላቸውን የአማራ ድምጽ ሚዲያን ጠቅሶ ሮሃ ቲቪ ዘግቧል። አቶ አዝመራው ማክሰኞ ምሽት 1 ሰዓት ግድማ በመኖሪያ ቤታቸው እንዳሉ የተገደሉ ሲሆን ሐምሌ 10 ቀን 2016 ዓ.ም ስርዓተ ቀብራቸው እንደተፈጸመም ሮሃ ቲቪ ዘግቧል።